ሟቹን ማጠብ ይላል። ሟቹን ማጠብ መሞቱ መሞቱን ባወቀና በተመቸው ሰው ላይ ማጠቡ ግዴታ ይሆናል። ኢብኑ አባስ ባስተላለፈው ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ከግመሉ ወድቆ የሞተን ሰው በውሃና በቆርቆራ እጠቡት ብለዋል። ሙተፈቁን ዐለይህ። ለማጠብ በላጩ ማን ነው? ይሄ የሚከተለው ሰው ነው ማለት ነው። ወንድን ወንድ ያጥበዋል። በላጩና የሚመረጠው ሟቹን ለማጠብ ታማኝና የአስተጻጸብ ስርዓቱን የሚያውቅ ሰው መምረጥ ነው። እንዲያጥበው ሟቹ የተናዘዘው ሰው ካለ ማጠቡ ቅድሚያ የሚሰጠው ለሱ ነው። አቡበክር ረዲየላሁ አንሁ ባለቤታቸው አስማእ ብንት ዑመይስ ረዲየላሁ አንሃ እንድታጥባቸው ተናዘው ነበርና። አላሁ አክበር። ጠብአን አልባኒ ضعيف ነው ብለውታል። ሴት ባሏን ማጠብ ትችላለች፣ ወንድም ሚስቱን ማጠብ ይችላል። በኑዛዜ ከተነገረው ሰው ቀጥሎ ለማጠብ ቅድሚያ የሚሰጠው የሟች አባት ነው። አባት ልጁን ለማጠብ ይመረጣል፣ ለልጁ ውዴታና እዝነት ስላለው። ቀጥሎ የሚመጣው አያት ነው፣ የተጠቀሰውን የአባት ባህሪ ይጋራልና። ከዚያም ቀሪዎቹ ዘረ ግንዶች፣ ቀጥሎም ከልጆቹ ቅርንጫፎች፣ ከዚያም ዘመዶቹ እንደ ቅርበታቸው፣ እንደ ወንድሞችና ልጆቻቸው፣ አጎቶችና ልጆቻቸው፣ ከዚያም ባዳ ይመጣል። ይህ እንግዲህ ተርቲብ ነው፣ የምርጫ ተርቲብ ነው ማለት ነው። ይህ ቅደም ተከተል የሚጠበቀው ሁሉም በትክክል ማጠብ የሚችሉ ከሆነና ማጠቡን የሚፈልጉ ከሆነ ነው። አለበለዚያ የአስተጣጠብ ስርዓቱን በትክክል የሚያውቀው ሰው ከማያውቀው ቅድሚያ ይሰጠዋል ይላል። ይሄ ማለት ምን ማለት ነው ባጭሩ? አሁን ለምሳሌ አንድ ሰው በደንብ ማጠብ የሚችል አለ፣ ነገር ግን ለሰውየው ዘመድ አይደለም፣ ምኑም አይደለም። ነገር ግን እዚህ ቦታ ላይ አባቱ አለ። ቅድሚያ የሚሰጠው ለማን? ለአባት ነው። ግን አባትየው በስርዓቱ ማጠብ አይችልም። በዚህን ጊዜ እጥበቱ ለማን ይተላለፋል? ለዚህ በደንብ ለሚያውቀው ሰው ይተላለፋል ማለት ነው። ዘመዱ ከዘመዶቹ በስርዓቱ ማጠብ የሚችል ከሌለ ማለት ነው። እዚህ ጋር ቅድም እንዳለው መሞቹ